ከመነሻ ጀምሮ ሻምበል ባሻው እኛ ነው የገባውት የፋኖ መከላከያ ሥራት ምልስ ቢሆንም የፋኖና የምንሻ አሰልጣኝ እኛ ነው የገባውት አዋጅና አሰልጣኝ ነኝ። በስልጠናዬን በስነ ስርዓቱ በሰለጠንኩት መሰረት አሰልጥኜ አይቀጡ ቅጣት በውያ ባቀሳሉ በማይላህ በነበረው ውጊያ ሚና ተጫዋቾች መትረየስ ማርኬ አራተኛ ክፍለ ጦር ጋር ከብርጌድ 3 ሻምበል 3 ፌስቡክ ሁሉ መከታተል ይችላል። በአንድ ግሬ አርተፍሻል ነኝ፣ ግን በአማራነቴ ግን ብረት ነኝ። ሙሉ ትጥቅ ተጥቄ ጠላትን 28 ቦምብ ተወርሮብኝ 6 ቦምብ ነው በመወርወር ምሽጉን ተቆጣጥሬ ሻለቃ በቀለና ሻምበል ባሻ ሮምሴ በሚባሉ በ24ኛ ክፍለ ጦር ብርጌድ 3 ሻምበል 3 ማርኬ ለጀነራል መሰለና ለኮሎኔል አማረ ማንጁስ እና ያላለም ፈንታውን ባሉበት አስረክቤ በጀነራል ክላሽ ተሸልሜ ከዛን ደረጃ ደርሼ ከዚህ ጭና ላይ ደግሞ በቀደም ትልቅ ታሪክ ነው የሰራ ነው። 6 ቦምብ ነው የወረወርኩት። 6 ቦምቡም ቀላል ኪሳራለም 45 ሰው ገለናልኛ። በእርግጠኝነት አሁንም ማስጎብኘት እችላለሁ። 45 ሰው ገደል እኛ በነበርንበት አጠቃላይ ግን የጠላት ኪሳራው 1500 በእኛ ግንባር የሞተ ከነቁ ስለኛው በሙሉ ሲተራረፍ ግን 3 ክፍለ ጦር ነው የመለሰ። 3 ክፍለ ጦር ምግበ ጀነራል የሚባል 25 ሰው ማርከናል። 25ቱ ሲናገሩም ጀነራል ምግበ በሚባል ጦር የተመራ 3 ክፍለ ጦር